ጤና ይስጥልኝ ውድ ተከታታዮቻችን፣ የኤቢሲ የዕለቱን አበይት ዜናዎች እናቀርብላችኋለን። አብራችሁን ቆዩ። የ2013 የአራተኛው ኤቢሲ ኢትዮጵያ ንግድ ባንክ ስፖርት ሽልማት በሁሉም ጾታዎች በአትሌቲክስና በእግር ኳስ ዘርፎች የመጨረሻዎቹ 3 እጩዎች አሰልጣኞችን ጨምሮ ተለይተዋል። አጭር የጽሑፍ መልእክት መላኪያ 800 ላይ የቀረቡትን እጩዎች እስከ ነገ ሚያዝያ 8 2014 የውድድሩ ዕለት ድረስ መለያ ቁጥር በመላክ የእርስዎን ምርጥ አትሌትና እግር ኳስ ተጫዋች እንዲሁም አሰልጣኝ እንዲመርጡ ተጋብዘዋል። በስራ ላይ ባለው ህገ መንግስት ዙሪያ በኢትዮጵያውያን መካከል ያለው ልዩነት በሀገራዊ ምክክሩ እልባት ሊሰጠው እንደሚገባ ምሁራን አመለከቱ። በሀገራዊ ምክክሩ ዙሪያ በባህር ዳር ዩኒቨርሲቲ ውይይት እየተካሄደ ነው። በመተከል ዞን ዳንጉር ወረዳ የአሸባሪውን ህወሓት ተልዕኮ ተቀብለው ሲንቀሳቀሱ የነበሩ 247 የጉህዴን ታጣቂዎች እጅ መስጠታቸውን የዳንጉር ወረዳ ኮማንድ ፖስት አስታውቋል። በኢትዮጵያ ሐሰተኛ የትምህርት ማስረጃ ባሏቸው ግለሰቦችና አስመራቂ የትምህርት ተቋማት ላይ ህጋዊ እርምጃ ለመውሰድ እየተሰራ መሆኑን የትምህርትና ስልጠና ባለስልጣን ገለጸ። በአዲስ አበባ ከተማ የሚገኙ 150 ሺህ የቀበሌ ቤቶችን ኦዲት ለማድረግ የቅድመ ዝግጅት ስራዎችን ማጠናቀቁን የከተማ አስተዳደሩ የመንግስት ንብረት አስተዳደር ባለስልጣን አስታወቀ። የተባበሩት መንግስታት ድርጅት ተመድ በአፍሪካ በመካከለኛው ምስራቅ ሀገራት ሊያጋጥም የሚችል የረሃብ አደጋን ለመቋቋም 100 ሚሊዮን ዶላር መመደቡን አስታወቀ። ከኢቢሲ ሳይበር ሚዲያ ጋር አብራችሁ ስለቆያችሁ እናመሰግናለን።